ሰላም ውድ የኤርሚ E-learning ቤተሰቦች ዛሬ እንግዲህ የተገናኘነው ሰብስታንቲቭ ፕሮሲደር ፎር ካሽ ሪሲፕት ኤንድ ካሽ ፔመንት ትራንዛክሽን ነው ለማየት ነው። የኦዲቲንግ 2 ቻፕተር 2 የፓርት 2 ቪዲዮ ነው ማለት ነው። ፓርት 1 ያላያችሁ ቤተሰቦቼ ፕሌሊስት ውስጥ ስላለላችሁ እዛ ላይ ሄዳችሁ ማየት ትችላላችሁ። ኦኬ ለቻናላችን አዲስ የሆናችሁ ቤተሰቦችም ሰብስክራይብ በማድረግ የደወል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። ኦኬ ስለዚህ ካሽ ሪሲፕቶቻችንን የተቀበልናቸውን ካሾች ወይም የከፈልናቸውን ካሽ ትራንዛክሽኖች በትክክል ተፈጽመዋል ወይ በትክክለኛው አማውንት በትክክለኛው ቀን ሪሊ ተፈጽመዋል ወይ የሚሉትን ነገሮች ቴስት እናደርጋለን አስ ኦዲተር ማለት ነው። ምክንያቱም ካሽና ባንክ ባላንስን ስለሆነ ኦዲት ያደረግን ያለ ነው ማለት ነው። ስለዚህ የካሽ ትራንዛክሽኖችን በትክክል መፈጸም አለመፈጸማቸውን ቴስት ከምናደርግባቸው መንገዶች መካከል ሰብስታንቲቭ ፕሮሲደሮች መካከል እነ ከቶ እዚህ ጋር የምታዩቸው እነ ኦከራንስ ኦር ኤግዚስተንስ ኮምፕሊትነስ አኪዩሬሲ ቫሉዌሽን ከት ኦፍ ክላሲፊኬሽን የሚጠቀሱት ናቸው ማለት ነው። ለምሳሌ ኤግዚስተንስ ስንል ሳምፕል የሆኑ ደረሰኞች ስንወስድና ክፍያ የተፈጸመባቸው ወይም ክፍያ የተቀበልንባቸው ደረሰኞችን በመውሰድ ሪሊ ተፈጽመዋል ወይ select a sample of cash receipt from a cash book and trace to the remittance advice and pay in slip and bank statement ማለት ስለዚህ አንዱን ደረሰኝ እንወስድና ሪሊ ይሄ ትራንዛክሽን ሪሊ ሃፕን አድርጓል ወይ የምር ተፈጽሟል ወይ ስለዚህ ወደ ኋላ ሄደን ሪሚታንስ አድቫይሱን ወይም ስሊፑን በማየት ወይም ባንክ ባላንሱን በማየት ያ የተፈጸመው ትራንዛክሽን እዛ ውስጥ ተካቷል አልተካተተም የሚለው እናያለን። ወይም ደግሞ select a sample of cash payment from a cash book and trace to a payment voucher ማለት አንድ ክፍያ የተከፈለበትን ደረሰኝ እንወስድና ክፍያ እንዲከፈል የምናዘጋጀው ቮቸር ፔመንት ቮቸር አለ ከሱ ጋር እናስተያየዋለን ማለት ነው። ምን እያደረግን ነው ማለት ነው? ኤግዚስተንሱን ወይም ሪሊ ያ ትራንዛክሽን ኦከር ማድረጉን ቴስት እያደረግን ነው ማለት ነው። ኮምፕሊትነስ ደግሞ ስንል tracing a sample of remittance advance and pay slip to cash receipt journal which means እያንዳንዱ የተፈጸመችው ትራንዛክሽን በሁሉም ኮምፕሊትሊ ተመዝግቧል ወይ ካሽ ፔመንቱም ካሽ ሪሲቭም ትራንዛክሽን በድርጅት ውስጥ የተፈጸመው ትራንዛክሽን በሙሉ የግዢም ይሁን የፔመንት ትራንዛክሽናችን which is ካሽ ፔመንታችንም ወይም ካሽ ሪሲቭ ትራንዛክሽናችንም ሁሉም ኮምፕሊትሊ ተመዝግቧል ወይስ አልተመዘገበም ብለን ቼክ የምናደርግ ከሆነ ኮምፕሊትነስ ይሆናል ማለት ኮምፕሊትነስ ከሆነ which is ፎርዋርድ የምንሄድ ከሆነ ከትሬሲንግ ዶክመንቶች ተነስተን ወደዛ የምንሄድ ከሆነ ምን ይሆናል? ይሄ ኮምፕሊትነስ ቴስት ይሆናል። ባክዋርድ የምንሄድ ግን ከሆነ ቅድም እንዳየነው ከካሽ ሪሲፕት ተነስተን ወደ ሪሚታንስ አድቫይስ ወደ ፔይ ስሊፕ የምንሄድ ከሆነ ኤግዚስተንስ ቼክ ነው የምናደርገው። ነገር ግን ከሪሚታንስ አድቫይስ ወይም ከፔይ ስሊፕ ተነስተን ወደ ካሽ ጆርናል ወደ ካሽ ሪሲፕት የምንሄድ ከሆነ ግን ኮምፕሊትነስ ነው ቼክ የምናደርገው ማለት ነው። ሌላኛው አኪዩሬሲ ነው which is agreed a total cash receipt and cash payment in general ledgers ማለት ነው። በጀነራል ሌጀር ላይ የተመዘገበው የካሽ ሪሲቭድ እና የካሽ ፔመንት አማውንት ሪሊ አኪዩሬት ነው ወይ በትክክለኛው ቁጥር ነው ወይ በትክክለኛው አማውንት ነው ወይ ተመዘገበው ብለን ቴስት እናደርጋለን። ይሄ አኪዩሬሲ ሰብስታንቲቭ ፕሮሲደር እንለዋለን ማለት። ሌላኛው ቫሉዌሽን የምንለው ነው። ቫሉዌሽን it is compare a sample of remittance advice with the amount in cash receipt record in cash book or comparing a sample or a cancelled check with the amount recorded in a cash book ማለት ስለዚህ ቫሉዌሽን ስንል ካሹ በትክክል ምን የተደረገበት የሪሚታንስ አድቫይሱ ካሽ ሪሲፕቱ ላይና ካሽ ቡኩ ላይ ሪከርድ የተደረገው አማውንቱ ነው ኮንሲደር የምናደርገው we can compare it the remittance advice of the amount and cash receipt amount that recorded on the cash book ማለት ደረሰኙ የተፈጸመበት አለ የተመዘገበበት አለ ስለዚህ በትክክለኛው አማውንት ነው ወይ ቫሉዌሽን የተሰራለት የሚለውን ቼክ እናደርጋለን ማለት ነው። ሌላኛው ከት ኦፍ ምንድን ነው? ከት ኦፍ ደግሞ ምንድነው? ትራንዛክሽኑ በተፈጸመበት ፔሪድ ነው ወይ የተመዘገበው በትክክለኛው የአካውንቲንግ ፔሪድ ነው ወይ ካሽ ፔመንቱም ካሽ ሪሲቭ ለምሳሌ ክፍያ የተከፈለው መስከረም ከሆነ መመዝገብ ያለበትም መስከረም ነው። ገንዘብ የተቀበልነው ጥቅምት ከሆነ መመዝገብ ያለበት ጥቅምት ነው። ያንን ነው ቼክ የምናደርገው በከት ኦፍ ማለት ነው። say comparing a date for recording a sample of cash transaction with a date of cash deposit in bank which means ካሹ ሪከርድ የሆነበትና ካሹ ዲፖዚት የሆነበት ፔሪድ ምን መሆን አለበት
ተመሳሳይ መሆን መቻል አለበት። ለምሳሌ ካሹን መስከረም ላይ ሪከርድ አድርገነው ዲፖዚት ያደረግነው ጥቅምት ምናምን ከሆነ የምን ችግር አለው? የከቶፍ አለ። ካሽ በተቀበልንበት ፔሪድ ሪከርድ መደረግ አለበት። አዛት ፔሪድ ደግሞ ዲፖዚት መደረግ አለበት ማለት ነው። ሌላኛው ክላሲፊኬሽን ቴስት ነው። ኤግዛማይኒንግ ኤ ሳምፕል ኦፍ ካሽ ሪሲፕት ኤንድ ካሽ ፔመንት ትራንዛክሽን ፎር ፕሮፐር ክላሲፊኬሽን በሚገባውና በተገቢው መንገድ የፔመንት እና የካሽ ሪሲቫችን ፕሬዘንት በሚደረግበት ጊዜ ክላስ የካሽ ፔመንት ቮቸር ለብቻው የካሽ ሪሲፕት ፔመንት ለብቻው ክላሲፊኬሽናችንን ቴስት እናደርጋለን። ዲስ አር ትራንዛክሽናችን ካሽ ትራንዛክሽንን ካሽ ሪሲፕት እና ካሽ ፔመንት ትራንዛክሽንን ቴስት የምናደርግባቸው ሰብስታንቲቭ ፕሮሲደሮቻችን። ኦኬ ካሽ ባላንስንስ በምንድን ነው ቴስት የምናደርገው ስንል ቅድም ያላቸውን መልሰን እናመጣለን። አሁን ኦብጀክቲቫችን ነው የሚለያየው። ኦከራንስ፣ ኮምፕሊትነስ፣ ቫሉዌሽን ቴክ ልናደርግ እንችላለን ወይም ኤግዚስተንስ and accuracy, cutoff, classification, presentation, disclosures also we can use in order to test the cash balance. የተባለው cash balance ባንክ ላይ አለ የተባለው cash balance really አለ ወይስ የለም የሚለውን ለማወቅ ቴስት የምናደርግባቸው መንገዶች ናቸው ማለት ነው። ቴስት ኦፍ ካሽ ባላንስ ምን እዚህ ጋር ያስቀመጥናቸው። ለምሳሌ የመጀመሪያውን ብቻ ብናይ ኦከራንስን ብናይ agreed balance on bank confirmation with a bank reconciliation in cash book። አንደኛው ካሽ ለምሳሌ አንድ ድርጅት 100 ሺህ ብር ካሽ ያለኝ ሲል ኦኬ ሪሊ ይሄ ካሽ አለ ኦከር አድርጓል ትክክል ነው የሚለውን ለማወቅ እንደምናደርገው ባንክ ኮንፊርሜሽን እናያለን፣ ባንክ ሪኮንሲሌሽን እናያለን፣ ኤን ካሽ ቡኩን እናያለን። እነዚህን ዶክመንቶች ቼክ በማድረግ ሪሊ ይሄ ካሽ ኦከር አድርጓል ኤግዚስት አድርጓል በትክክለኛው ቫሉዌሽን ወይም ሙሉ ለሙሉ ኮምፕሊትነሱንም በዛው ማየት እንችላለን ማለት። አኪዩሬሲንም ከቶፍንም ክላሲፊኬሽን ኤንድ ፕሬዘንቴሽንም ተመሳሳይ ማለት ነው። ምክንያቱም ለምሳሌ ክላሲፊኬሽን ኤንድ ፕሬዘንቴሽን ጋር ብናይ ሪቪው the board of directors minutes, books, bank letters, loan agreement and other document for any restriction on cash። ምክንያቱም is there any ካሽ ላይ ሪስትሪክሽን የሚኖር ከሆነ ከኖርማል ካሽ ሰፓሬትድ ሆኖ ለብቻው መመዝገብ አለበት። ኦቨርድራፍትድ ካለ ባንክ ሎን ካለ ኦር ካሽ ኢኩቫለንት ምናምን የምንላቸው በትክክለኛው አማውንት ነው ፋይናንሻል ስቴትመንት ላይ እና በትክክለኛው ክላሲፊኬሽን ነው ሪፖርት መሆን ያለባቸው። ለምሳሌ ለዴይ ቱ ዴይ ኦፕሬሽን እንዳንጠቀመው የሆነ ሪስትሪክትድ አማውንት ኦፍ ካሽ ካለብን ያ ካሽ ከኖርማል ካሽ ተነጥሎ ሪስትሪክትድ ካሽ ተብሎ ነው የሚመዘገበው ፋይናንሻል ስቴትመንትም ላይ ፕሬዘንት የምናደርገው። ስለዚህ ይሄንንም ቴስት እናደርጋለን ማለት። ከቶፍም አኪዩሬሲም ቅድም ባለው መልኩ ተመሳሳይ ማለት። ሶ ባንክ ሪኮንሲሌሽን ቅድም እንዳልነው ኦዲተሩ ባንክ ባላንስን ቴስት ከሚያደርግባቸው ኮንፊርሜቲንግ ወይ which is ኦከራንስን ቼክ ከሚያደርግባቸው ኮንፊርም ከሚያደርግባቸው ኢንስትሩመንቶች መካከል አንዱ ነው። ሶ the auditor procedure for testing bank reconciliation test the mathematical accuracy of the bank reconciliation and agreed the balance in cash book። ስለዚህ የተሰራው ባንክ ሪኮንሲሌሽን በትክክለኛው አኪዩሬሲ ነው የተሰራው ማቴማቲካል አኪዩሬሲውን ቼክ ያደርጋል ኦዲተሩ ባንክ ሪኮንሲሌሽን በማለት። ምክንያቱም በየወሩ ዲፖዚተሩ ባንክ ስቴትመንት ይላክለታል። የተላከለትን ባንክ ስቴትመንት በማየት ከራሱ ካሽ ቡክ ጋር አስታርቆ ባንክ ሪኮንሲሌሽን ይሰራል። ስለዚህ ይሄንን ማቴማቲካል አኪዩሬሲውን ኦዲተሩ ቼክ ያደርጋል ማለት። ሌላኛው agreed the bank balance on bank reconciliation with balance on bank confirmation which means በባንክ ሪኮንሲሌሽን ሰርተው ይሄ ነው ትክክለኛው ካሽ ባላንሳችን ብለው ክላይንቶቻችን አስቀምጧል። ኦዲተሩ ያንን ዝም ብሎ አያምንም አይቀበልም። ምን ያደርጋል? ባንክ ኮንፊርሜሽን ይልካል። ከነሱ የሚጠቀሙት ባንክ ጋር ደብዳቤ በመላክ ሪሊ ይሄ ባላንስ ትክክል ነው ወይስ አይደለም ኮንፊርም አድርጉልኝ ብሎ ይልካል ደብዳቤ። ስለዚህ ባንክ ሪኮንሲሌሽኑ ላይ ያለው ባላንስ እና በባንክ ኮንፊርሜሽን የሚያገኘው ባላንስ ተመሳሳይ መሆኑንም ቼክ ያደርግበታል ማለት ነው። ሌላኛው tracing the deposit in transit on bank reconciliation to the cut off bank statement covering a week after day on which the bank account is reconciled which means ብዙ ጊዜ ባንክ ሪኮንሲሌሽን ላይ ዲፖዚት ኢን ትራንዚት እና ቼክ አውትስታንዲንግ የምንላቸዋል። ስለዚህ ይሄንን ኦዲተሩ ምን ቼክ ያደርጋል? ሪሊ ይህ ዲፖዚት ኢን ትራንዚት በከት ኦፍ አሰርሽን ቴስት መደረግ አለበት። በትክክለኛው አካውንቲንግ ፔሪድ ነው ወይ ያ ዲፖዚት ኢን ትራንዚት ባንክ ሪኮንሲሌሽኑ ላይ ገባው በትክክለኛው የአካውንቲንግ ፔሪድ ነው ወይ ባንክ ሪኮንሲሌሽኑ በተሰራበት ፔሪድ ነው ወይ ያ ዲፖዚት ኢን ትራንዚት ተፈጠረው ወይስ ቼክ አውትስታንዲንግ የተፈጠረው። ብዙ ጊዜ ቢፎር አት ዘ ኤንድ ኦፍ የመጨረሻው የፋይናንሻል ሪፖርቲንግ የመጨረሻው ዊክ እና አፍተር ፋይናንሻል ሪፖርቲንግ ዊክ ያለው ላይ ብዙ ሚስ ኢንፎርሜሽኖች የሚፈጠሩበት ስለሆነ ይሄንን ኮንሲደር በማድረግ ቴስት ያደርግበታል ኦዲተሩ ማለት ነው።
ሌላኛው agreed any change including a bank statements and bank reconciliation, agreed adjusted book balance on cash account and schedules, and by using a bank reconciliation the auditor trace the bank transfer last week of the financial year under reviewing and first week of the first year for proper cut off። ቅድም ያልኳቸው ብዙ ጊዜ ካሽ ላይ በተለይ ኤረሮች ፍራውዶች በጣም በብዛት የሚኖሩት the last week of financial reporting እና the first week of financial፣ ምክንያቱም ያላግባብ ያልተቀበሉትን ሪቬኑ ብለው ይጽፉትና ላስት ዊክ ላይ ፈርስት ዊክ ላይ ኦፍሴት ያደርጉታል ያጠፉታል። ለምሳሌ ያልሸጡትን ሪቬኑ ላስት ዊክ ላይ ሪቬኑ ሸጥን ብለው ሪፖርት ያደርጋሉ፣ ወይም ያልሰበሰቡትን ካሽ ሰበሰብን ብለው ሪፖርት ያደርጋሉ ላስት ዊክ። ኦዲተሩ ወይም ፋይናንሻል ስቴትመንት ከተዘጋጀ ከአንድ ሳምንት በኋላ ደግሞ ያ ፎልስሊ ሪፖርት ያደረጉትን ደግሞ ያጠፉታል። ስለዚህ ኦዲተሩ በላስት ዊክ ኦፍ ዘ ይር እና ፈርስት ዊክ ኦፍ ዘ ኔክስት ይር ላይ በከት ኦፍ ቴስት በጣም ብዙ ኤግዛማይን በማድረግ ኢሬጉላር ይሄ ኤረር እና ፍራውድን ለማግኘት ቴስት ያደርግበታል ባንክ ሪኮንሲሌሽን በመጠቀም። ሌላኛው አይደንቲፋይ ኢሬጉላሪቲስ አይተም፣ ባንክ ሪኮንሲሌሽኑን በማየት ከዚህ በፊት ያልነበሩ አዳዲስ አይተሞች ለምን ተፈጠሩ ምናምን የሚለውንም ነገር አዳዲስ ነገሮች ካሉ ኢሬጉላሪቲን ቼክ ያደርግበታል። ሶ ለምንድን ነው የሚጠቅመው ማለት ነው? ባንክ ሪኮንሲሌሽን በምናከናውንበት ጊዜ አንደኛው የምንጠቀመው ሜተድ ምን ብያቸው ባንክ ኮንፊርሜሽን ነው። ክሊያንቱ ያለው ባላንስ ሪሊ ትክክል ነው ወይ ብለን የሚጠቀምባቸው ባንኮች ላይ በሙሉ ደብዳቤ እንልካለን፣ ኮንፊርም እናደርጋለን ባላንሱ ከሰርድ ፓርቲ የሚመጣ ኤቪደንስ ስለሆነ ኢት ሃቭ ሞር በጣም የሚታመንና ጥሩ ኢንፎርሜሽን ነው። ለምንድን ነው ግን ስንል ዳይሬክት ኮንፊርሜሽንስ ኦፍ ባንክ ባላንስ ጊቭ ዘ ኦዲተር ኢንዲፔንደንት ሰርድ ፓርቲ ኤቪደንስ ማለት ነው። ስለዚህ በክላይንቱና በኦዲተሩ መካከል ነው ኦዲቲንግ አክቲቪቲ የሚከናወነው። ስለዚህ ሰርድ ፓርቲ ለባላንሱ ማረጋገጫ ሲሰጥን ዊ ሃቭ ሞር የሚታመን ኤቪደንስ እያገኘን ነው የምንሄደው ማለት ነው። then the bank letter may reveal detailed securities borrowing contingencies ማለት ነው። ባንክ ኮንፊርሜሽኑ በሚልክልን ጊዜ ሌሎች ኦዲተሩ ያላያቸውን ተጨማሪ ኢንፎርሜሽኖችም ልናገኝ እንችላለን። related to security, borrowing, payment or expected contingency liabilities, every information may be come up with that bank confirmation ማለት ባንኩ ከሚልክን ስቴትመንት ጋር ተጨማሪ ዲቴይል ኢንፎርሜሽኖችን ልናገኝ እንችላለን። ሌላኛው የባንክ ኮንፊርሜሽን ጥቅም ኢንፎርሜሽንስ ኦብቴን ፍሮም ባንክ ሪኮንሲሌሽን ሪኩዌስት assist the auditor discharging his responsibilities to obtain sufficient appropriate audit evidence by providing external evidence in relation to such matter as existence, completeness, valuations of assets and liability, which means auditor bank reconciliation ልኳል ማለት ምን እያደረገ ነው ማለት ነው? የራሱን ሪስፖንሲቢሊቲ ምን እያደረገ ነው? ሼር እያደረገ ለሰርድ ፓርቲ እየሰጠ then ኮንፊርሜሽን እየጠየቀ and sufficient እና appropriate የሆነ ኤቪደንስ መፈለጉን የሚያሳይ ነው ማለት ነው። ለስራው የበለጠ መነሳሳቱንና ሰፊሽንት የሆነ አፕሮፕሪየት ኤቪደንስ ከኤክስተርናል ባዲ በማምጣት ለሚሰበስበው ኤቪደንስ ታማኝነት የሚሄድበትን ርቀት የሚያሳይ ነው። ኤግዚስተንስን፣ ኮምፕሊትነስን፣ ቫሉዌሽን ኦፍ ካሽ ባላንስን ቴስት ለማድረግ ባንክ ኮንፊርሜሽን ኢት ኢዝ ዋን ኦፍ ዘ ሜጀር ኢንስትሩመንት ማለት ነው። ዋን ኦፍ ዘ ሜጀር ኤቪደንስ ማለት ነው። So the auditor may need to carry out additional tests on matter after reviewing the receipt of ስለዚህ ባንክ ኮንፊርሜሽኑን በመቀበል ቅድም እንዳለው ባላንሱን ብቻ ቼክ ከማድረግ ሌሎች አናሊቲካል ፕሮሲደሮችን በመስራት ሌሎች ቴስቶችን ሌሎች ኢንፎርሜሽንም ለማግኘት እንጠቀምበታለን ማለት ነው። ነገር ግን ምንድነው ሴንዲንግ ባንክ ኮንፊርሜሽን ሌተሩን ምን ማድረግ አለብን? ወደ ክሊያንታችን ወደሚጠቀመው ባንክ ሴንድ ማድረግ አለብን ሌተሩን ደብዳቤውን ማለት ነው። when the auditors determine to send a bank confirmation the following matter should be considered ማለት the format of the letter usually standard and agreed between the bank and the audit profession። ስለዚህ ለባንክ ኮንፊርሜሽኑ የሚጻፈው ደብዳቤ ዝም ብሎ ብጫቂ ወረቀት ሳይሆን appropriate ፎርማቱን የጠበቀ ክሊያንቱም ኦዲተሩም ያመኑበት ፎርማት ሊሆን ይገባል and ensure that all banks that the client deal with circularize, which means ለምሳሌ ክሊያንታችን 5 ባንክ ከሆነ የሚጠቀመው ለአምስቱም ባንክ ነው ይሄን ባንክ ኮንፊርሜሽን ሌተር መላክ ያለብን ማለት then the entity is completed and sign the authorization of that bank confirmation request ከዛ ምን ይደረጋል ማለት ነው the request is completion by the bank ማለት ነው። ስለዚህ ነገር ግን ክሊያንቱ ፈርሞ ይላካል ባንኩ ከሄዳል ነገር ግን ያ ባንኩ የሚልከው ባንክ ኮንፊርሜሽን ቀጥታ መድረስ ያለበት ለክሊያንቱ ሳይሆን
ለኦዲተሩ ነው ማለት ነው። ምክንያቱም ክላይንቱ መሃል ላይ የሚያገኘው ከሆነ የሆነ ሊያበላሽው ይችላል ተብሎ ስለሚታሰብ። ስለዚህ ሴንዲንግ ባንክ ኮንፊርሜሽን ላይ ነን። the balance for each bank account should be agreed with በቃ በምናገኘው ባንክ ኮንፊርሜሽን እኚህን ቼክ እናደርጋለን። ቅድም ያለውን ባንክ ሪኮንሲሌሽን ላይ የተቀመጠውን የካሽ ባላንስ፣ ኢንተረስት ቻርጅ፣ ኢንተረስት ሪቬኑ፣ ዲቴይል ሎን ስኬጁልስ፣ ኮንቲንጀንሲ ሊያቢሊቲ ኤኒ አዲሽናል ኢንፎርሜሽንስ we can gather by using that bank confirmation ማለት but if the bank does not respond ባንኩ ለላክነው ኮንፊርሜሽን ሌተር ሪስፖንድ የማያደርግልን ከሆነ በጊዜው ኮንፊርሜሽን የማይሰጠን ከሆነ ባንኩ ክሊያንታችንን ምን እንላለን? አስታውሰው እንዲልክልኝ ንገረው ብለን ለክሊያንታችን ሪማይንድ እንዲያደርገው መጠየቅ እንችላለን ማለት ወይም ሁለተኛም ሌተር ልንጽፍ እንችላለን። ኦኬ ነገር ግን there may be ቅድም እንዳልነው በካሽ ላይ በጣም which is flex and which is liquid ስለሆነ ለኢምቤዝልመንት አክቲቪቲ እና ለፍራውድ አክቲቪቲ የተጋለጠ ነው። ስለዚህ when the auditor assess the client control over cash is weak ኦዲተሩ ምን ብሎ ካመነ በኢንተርናል ኮንትሮል ኦፍ ካሹ ደካማ ነው የክሊያንቴ እና there may be fraud and ምናምን አለ ብሎ ዲቴክት ካደረገ ኦዲተሩ ተጨማሪ ቴስቶችን ተጨማሪ ኦዲት ፕሮሲደሮችን መጠቀም አለበት ማለት if he believe the internal control of the client is weak and if he suspected that some types of error and fraud may be existed ወይም occur አድርጓል ብሎ ካመነ ማለት ከነዛ ቴስቶች መካከል proof of cash, testing for kits and testing for lapping የምንላቸው ናቸው። እነዚህን አንድ በአንድ እኔ proof of cash የምንለው proof of cash used to reconcile the cash receipt and the cash disbursement or cash payment recorded on the client book with cash deposit and cash disbursement from the client bank after for a specific times ነው which means proof of cash የምንለው እያንዳንዷ የተመዘገበችው ካሽ ሪሲፕት ያደረግናት ካሽ ዲፖዚት ሆናለች ወይ እያንዳንዷ የከፈልናት ካሽ ምን ተብላለች ወይ ተመዝግባለች ወይ የሚለውን ነው ቼክ የምናደርግበት ማለት ምን እንደሚለው reconcile cash receipt and disbursement recorded on the client book ማለት ለክላይንት ቡክ ላይ እያንዳንዱ የተመዘገበው ካሽ ሪሲፕት ያደረግነው ዲፖዚት ሆኗል ወይ ሪሲፕት ያደረግናት ካሽ ምን ብላለች ወይ ዲፖዚት ሆናለች ወይ ወይም ደግሞ እያንዳንዱ የከፈልናት ካሽ ዲስፐርስመንታችን it must be ከባንክ ቡኩ ላይ ከክላይንቱ ላይ ምን ብሏል ተቀንሷል ወይ ብለን ነው ቼክ የምናደርገው። ነገር ግን ይሄ ፕሩፍ ኦፍ ካሽ ሪከርድ ለተደረጉ ካሾች ብቻ ነው ቴስቱ የሚያገለግለን። ሪከርድ የተደረገው ዲፖዚት ሆኗል ወይ እያንዳንዱ ሪሲፕት ያደረግነው ካሽ ዲፖዚት ሆኗል ወይ ዴን ስንከፍልስ እያንዳንዱ የከፈልናት ክፍያ ከባንክ ባላንስ ተቀንሳለች ወይ የሚለው ቼክ ስናደርግ proof of cash ይሆናል ማለት we are reconciling the cash receipt and the cash payment of recorded of the client ማለት ነው። so the purpose of proving cash ምንድነው? all receipt recorded in the client እያንዳንዷ የተቀበልናት cash receipt በሙሉ in accounting recorded where deposit መሆኗን ቼክ እናደርጋለን። እያንዳንዷ ሪከርድ የተደረገች ካሽ ሪሲፕት ዲፖዚት ሆኗል ወይም አልሆነም ወይም ደግሞ እያንዳንዷ ካሽ ፔመንት ሪከርድድ በክሊያንቱ ላይ ሪከርድድ የሆነው የካሽ ፔመንት በሙሉ ሪሊ ምን ተብሏል ወይ all cash payment recorded in the client accounting record has been cleared or has been paid ማለት ኦሬዲ ከባላንሱ ላይ ተቀንሷል የሚለው ነው የምናየው ማለት ነው። so no ምን ይነግረናል ማለት ነው no bank transaction have been omitted from the client account ሪከርድ የሆነው ዲፖዚት ከሆነ ፔድ ያደረግነው ደግሞ ፔመንታችንም ሪከርድ ሆኗል ስለዚህ ከካሽ ባላንሳችን ላይ ቀንሰናል። ስለዚህ ምንም አይነት ትራንዛክሽን ኦሚትድ አለመደረጉን ለማየት የምንጠቀምበት ነው። ነገር ግን however a proof of cash cannot detect a thief of cash when the cash was stolen before being recorded ነው የሚለው። አሁን proof of cash የተመዘገበው ካሽ ዲፖዚት ሆኗል ወይ የተመዘገበው ካሽ ፔመንት ተፈጽሞበታል ወይ ነው ቼክ ምን ይሄን ነው ሪኮንሳይል። ነገር ግን ሳይመዘገብ በፊት ሪከርድ ሳይደረግ በፊት ካሹ ከተሰረቀ ኢምቤዝል ከተደረገ ግን proof of cash ያንን አይደንቲፋይ ያደርግልን አይችልም ማለት። ስለዚህ if the auditor suspect that the cash was stolen before being recorded in the client book the auditor procedure for testing the completeness is in recording cash receipt transaction should be performed ማለት። ስለዚህ ኦዲተሩ ኖ ይሄ ካሽ ከመመዝገቡን በፊት
የመሰረቅ ወይም የፍራውድ አክቲቪቲ ሊኖር ይችላል ብሎ ካሰበ ዲቴይል ኮምፕሊትነስ ቴስት ውስጥ ይገባል ማለት። ኮምፕሊትነስ ቴስት የምንለው አጠቃላይ በፔሪዮዱ የተፈጸሙ ትራንዛክሽኖች፣ ፔመንቶች፣ ምኖች በሙሉ ሪሊ ምን ብለዋል ተመዝግበዋል ወይ አልተመዘገቡም ወደሚለው ቴስት እንሄዳለን ማለት ኢፍ ዊ ሰስፔክት ዳት ማለት። ሁለተኛው ደግሞ ፍራውድ ሪሌትድ አክቲቪቲ ኦፍ ካሽን ቴስት የምናደርግበት መንገድ ደግሞ ቴስት ኦፍ ኪቲንግ የምንለው which means when the cash has been stolen by an employee he can cancel the cash storage by means of cheating, which means this involves an employee covering cash shortage by transferring money from one bank to another bank and recording the transaction improperly on the client book. ለምሳሌ አንዳንድ ሰራተኞች ምን ያደርጋሉ ከክሊያንቱ ላይ ከአውቶራይዜሽን ስላላቸው የሆነ ካሽ ይወስዳሉ። 50 ሺህ ብር ካሽ ሊወስዱ ይችላል። ስለዚህ 50 ሺህ ብር ወስዱና የት ሄደ 50 ሺህ ብር ሲባል ከሌላ ባንክ ወደ አጎደሉት ትራንስፈር ያደርጋሉ። ስለዚህ አሁን ሙሉ ይሆናል ማለት። ስለዚህ ምን ያደርጋሉ ማለት ነው ያ የጎደለውን ገንዘብ ያወጡትን የወሰዱትን ገንዘብ ከሌላ ባንክ ትራንዛክሽን በመፍጠር ፎልስ የሆነ ትራንዛክሽን በመፍጠር ይሞሉታል ማለት። ስለዚህ ምንም የጎደለ ነገር የለም ማለት። the cash shortage can be covered up by preparing a check in one account just before the year end. However, this transaction is not recorded until the next period. Simply ከሆነ ለምሳሌ እዚህ ጋር 50 ሺህ ብር ወስደዋል አይደል? ስለዚህ ከሆነ ቦታ ካሽ ትራንስፈር ያደርጉና 50 ሺህ ብር ይሞታል። ነገር ግን ምንም የሚመዘግቡት ነገር የለም። ከዛኛው ባንክ አካውንት እንዳወጡ አይመዘግቡም፣ እዚህኛው ላይ እንደጨመሩ አይመዘግቡም። ስለዚህ the check is deposited in a second account just before the year end and recorded as cash received on the current period. Then the cheating is detected by preparing ይሄንን ለማወቅ ምንድነው የምናደርገው? ኢንተርባንክ ትራንዛክሽኖችን ነው ኦዲተሩ ቼክ ማድረግ ያለበት። ቴስት ኦፍ ኪት ለማድረግ ወይም ቴስት ኦፍ ኪትን ለመስራት ኢንተርባንክ ትራንስፈሮችን ማየት አለበት። ባንክ ቱ ባንክ በምን ያክል አማውንት ትራንስፈር ከተደረገ ስፔሻሊ ቀደም እንዳልኳችሁ at the beginning of the year እና at the last date of the year እና በኔክስት ፔሪየድ ደግሞ at the beginning of the year ማለት ፈርስት ዊክ ላይ። ምክንያቱም ብዙ ጊዜ እንደዚህ አይነት ትራንዛክሽኖች የሚፈጸሙት በመጨረሻው የመጀመሪያ ዓመት እና በሁለተኛው ዓመት ደግሞ ፈርስት ዊክ ላይ ስለሆነ ማለት። ስለዚህ ኢንተርባንክ ትራንስፈርን በማየት ኦዲተሩ ካን አይደንቲፋይ ዲስ ካይንድስ ኦፍ ፍራውድ አክቲቪቲ ማለት ነው። ስለዚህ ቴስት ኦፍ ኪቲንግ ላይ ኦዲተር ፕሮሲደር ዳት ሹድ ቢ ደን ኢንተርባንክ ትራንስፈር ስኬጁል አስ ፎሎስ። እንዴት ነው የምናደርገው ይሄንን ኢንተርባንክ ትራንስፈር ቼኩን? ቬሪፋይ the accuracy of information by comparing disbursement and receiving to cash book ነው የሚለው። እያንዳንዷን ባንክ ሪከርድ በማየት ካሽ ፔመንቷን እና ካሽ ሪሲቫል ካሽ ቡኩ ላይ ወይም ደግሞ ዲፖዚተሩ የራሱ መዝገብ ላይ የመዘገበበት ላይ አኪዩሬሲውን ቼክ እናደርግ። በትክክለኛው አማውንት ነው የተመዘገበው፣ በትክክለኛው ቀን ነው የተመዘገበው የሚለው ማለት። then comparing the date transfer on the schedules with the bank statement, noting that all transfer few days before and after the end of the reporting period has been included on the schedule ማለት። ስለዚህ ቀደም እንዳልኳችሁ ነው እያንዳንዷች ክፍያ የተፈጸመችባት ኢንተርባንክ ትራንዛክሽን የተፈጸመችባት ዴቷን በማየት ቢፎር the year end እና after the year end ያለውን በማየት ይሄ እንደዚህ አይነት ቴስት ኦፍ ኪት የምንለውን የኪቲንግ የምንለውን የፍራውድ ለቴምፖራሪ ከሆነ ባንክ አምጥቶ ትራንስፈር የጎደለን ካሽ በመሙላት ከዛ ኔክስት ፔሪየድ ደግሞ ወደዛ ወደ ወሰደበት በመለስ እንደዚህ አይነት የሚፈጠረውን የማጭበርበር ወንጀል በዚህ መልክ ቴስት ማድረግ ይችላል ኦዲተሩ ማለት። the last one ቴስት ፎር ላፒንግ የምንለው። ቴስት ፎር ላፒንግ ደግሞ የምንለው it refer to cash collection on account from a creditor customer may be postponed may be delayed። ይሄ ደግሞ ቴምፖራሪ ቦሮዊንግ ብለን እናስበው እንችላለን። ለምሳሌ አንድ ከስተመራችንን ከሆነ ግለሰብ ሂድና ካሽ ተቀበል ብለን ልከነዋል። ተቀብሏል ግን አልመዘገበውም። ለአንድ ሳምንት ለአንድ ወር አልመዘገበውም፣ ዲሌይ አድርጎታል። ምንድነው ከስተመሩ አልሰጠኝም እያለ ኦልሬዲ ግን ካሽ ተቀብሏል። ነገር ግን he does not recorded or posted on the cash book of the client ማለት ነው። so this is usually practiced as a temporary borrowing
but in long run they lead to cover up more elaborated means ማለት ነው። ስለዚህ አንዳንድ ጊዜ ሾርት ቦሪንግ ነው ብለን ልናስብ እንችላለን። አቆይቶ ከአንድ ወር በኋላ ወይ ከ15 ቀን በኋላ ሪከርድ ሊያደርገው ይችላል። ነገር ግን አንድ ወር አንድ ሳምንት ብሎ ያንን ገንዘብ ለራሱ ፐርፐዝ ለሚፈልገው ዓላማ እየዋለ ሊሆን ይችላል። ለአንዳንዴም ደግሞ በጣም ዲሌይ ሲፈጠር ደግሞ ሜስ ይፈጠራል ማለት ነው። so this is a possible if a single person is responsible to receiving cash from a customer and keeping record for account receivable at the same time እንደዚህ አይነት ፕሮብለሞች የሚፈጠሩት ምን ከሆነ ብቻ ነው? ሪሲቨብል የሚሰበስበውም ራሱ ሪከርድ የሚያደርገውም ራሱ ከሆነና if there is no segregation duty for these types of activity ማለት ነው። ለእንደዚህ አይነት አክቲቪቲ segregation of duty ከሌለ ሪሲቭድ የሚያደርገው ሪከርድ የሚያደርገውም እሱ ከሆነ ይሄን ላፒንግ የምንለውን ፍራውድ አክቲቪቲ የማከናወን እድሉ በጣም ሰፊ ነው። ምክንያቱም ገንዘቡን ይቀበላል፣ ሪከርድ የሚያደርገውም እሱ ነው። ስለዚህ ሂድ ላይ ቱ ፖስትድ ቱ ሪከርድድ ማለት ነው። ስለዚህ በዚህ መልክ ኦዲተሩ ቅድም ያየናቸውን ቴስቶች በመስራት ስፔሻሊ ከፍራውድ ኦፍ ካሽ ጋር በተገናኘ ሶስት ኦፍ ካሽ ቴስቶች በመስራት ፍራውድ ሪሌትድ አክቲቪቲ አለ ብሎ ካሰበ ፕሩፍ ኦፍ ካሽን፣ ቴስት ኦፍ ኪቲንግ እና ቴስት ፎር ላፒንግን በመስራት ካሽን የበለጠ ኦዲት ማድረግ እና ተጨማሪ ኢንፎርሜሽን ማግኘት ይችላል ማለት ነው። ኦኬ ውድ ቤተሰቦቼ ለቻፕተር 2 ያዘጋጀውላችሁ ይሄንን ይመስላል። ቻፕተር 3፣ ቻፕተር 4፣ ቻፕተር 5 ደግሞ በሚቀጥሉት ጊዜያት ይዤላችሁ እመጣለሁ። እስከዛው ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳይረሳ። ቴንክ ዩ